ተማሪዎች እንዴት ናችሁ? እንግዲህ ያለፈው ጊዜ ስለ አብሶሉት ቫልዩ በምንማርበት ሰዓት አብሶሉት ቫልዩ ማለት ያንድ ቁጥር ከዜሮ ምን ያህል ርቀት እንዳለው የሚገልጽልን ሐሳብ እንደሆነ አይተን ነበር። ለምሳሌ ይሄ የቁጥር መስመሬ ቢሆንና 0 እዚህ ጋር ቢሆንና እዚህ ጋር ደግሞ ኔጌቲቭ 13 ቢኖር እዚህ ጋር ደግሞ 10 ቢኖር የኔጌቲቭ 13 አብሶሉት ቫልዩ በሚልበሳት ስለምንድነው ማወራው ከ0 እና ከኔጌቲቭ 13 መሃል ያለው ርቀት ይያልኩ ነበር ማወራው አይደለ? ያ እሱ ደግሞ ስንት ነው? 13 ነው። 13 ነው አይደል? ርቀቱ 13 ነው። ወይም ደግሞ የ10 አብሶሉት ቫልዩ ይቀርታ የ10 አብሶሉት ቫልዩ ምን ማለት ነው? እቺ 10 ቁጥር ከ0 ምን ያህል ትርቃለች ይያልኩ ነበር ማወራው። ስለዚህ ከዚች እስከዚች ያለችው ያው 10 ነው አይደለ? ርቀቷ 10 ነው። ስለዚህ ሁሌም ስለ አብሶሉት ቫልዩስ ከዛሬ ድረስ እናወራ ከ0 ምን ያህል ርቀት እንዳለ ነበር سنነጋገር የነበረው። አሁን ግን ዛሬ ግን የምንማረው ከዜሮም ላይሆን ይችላል ግን ከሁለት ቁጥሮች ማህል ምን ያህል ርቀት እንዳለ አብሶሉት ቫልዩ ሊነግረን ይችላል። ስለዚህ a እና b የሆኑ ቁጥሮች ናቸው እንበል። ዜሮንም a0 ሊሆንም ይችላል ላይሆንም ይችላል bም እንደዚሁ። ነገር ግን ከማንኛውም ቁጥሮች ማህል ያለውን ርቀት ለማወቅ አብሶሉት ቫልዩ ይጠቅመናል። ለምሳሌ ከኤና ከቢ ማህል ከዚህና ከዚህ ማህል ያለውን ርቀት እዚህ ጋር ያለውን ርቀት ማለት ነው ለማወቅ ምንድነው እናደርገው? እንቀናነሳቸውና አብሶሉት ቫልዩዎቹን እናገኛለን። ማለትም ኤ ማይነስ ቢ አድርገን አብሶሉት ቫልዩ እናደርጋለን ወይም ደግሞ ቢ ማይነስ ኤ አድርገን አብሶሉት ቫልዩ ውስጥ እንከተዋለን። እናም ደግሞ ምንም ችግር የለውም አንዱም ሌላውም መሆን ይችላል እኩል ናቸው እነዚህ ዋጋዎች። ስለዚህ ከሁለት ዋጋዎች ወይም ከሁለት ቁጥሮች መሃል ያለውን ርቀት ወይም ደግሞ በእንግሊዘኛ ዲስታንስ ለማወቅ ከፈለግን ምንድነው እናደርገው? አንዱን ከሌላው እንቀንስና አብሶሉት ቫልዩስ እንከታለን ወይም ደግሞ ቦታቸውንም ለውጠን አብሶሉት ቫልዩስ በነከት ምንም ለውጥ አያመጣም እኩል ነው የሚሰጠን እኩል ርቀት ነው የሚሰጠን። ተማሪዎች አሁን ያየነውን ሐሳብ በእውነተኛ ቁጥሮች እንያቸው የቁጥር መስመር ላይ ማለት ነው። ለምሳሌ ከኔጌቲቭ 2 እና ከ3 ማህል ያለውን ርቀት አግኙ ብንባለስ? እንግዲህ በፊት እንደተነጋገርነው አንዱን ከሌላው ቀንሰን ከዛ አብሶሉት ቫልዩ ውስጥ መክተት እንችላለን። ስለዚህ ኔጌቲቭ 2 ሲቀነስ 3 እዚህ ጋር a ማይነስ b እንዳደረግነው ማለት ነው። ወይም ደግሞ 3 ሲቀነስ ኔጌቲቭ 2 ማድረግ እንችላለን። ስለዚህ ቺኛዋን ልጻፍ ጋር a ማይነስ b አድርጌ ወይም ደግሞ b ማይነስ a አድርጌ አብሶሉት ቫልዩ ውስጥ መክተት እችላለሁ። ስለዚህ a ማይነስ b ወይም ደግሞ የመጀመሪያው ሲቀነስ ሁለተኛው ቢሆንስ ይቻላል? ኔጌቲቭ 2 ሲቀነስ 3 እንደማለት ነው። ስለዚህ ኔጌቲቭ 2 ሲቀነስ 3 አድርጌ አብሶሉት ቫልዩን መርሳት የለብኝም። እንደተለመደው ውስጡ ያለውን ስሌት ልጨርስና ከዛ አብሶሉት ቫልዩ ውስጥ ከተዋለሁ። ኔጌቲቭ 2 ሲቀነስ 3 ስንት ነው? ኔጌቲቭ 2 ሲቀነስ 3 ኔጌቲቭ 5 ነው አይደለ? እና የኔጌቲቭ 5ን አብሶሉት ቫልዩ ነው ማግኘት ያለብኝ። የኔጌቲቭ 5 አብሶሉት ቫልዩ ደግሞ 5 ነው። አሁን ደግሞ በዚችኛው ማየት እችላለሁ እኩል ስለሆኑ ለማየት ያክል b ወይም you know ሁለተኛ የያዝናት ቁጥር 3 ናት አይደል? 3 ሲቀነስ ኔጌቲቭ 2 እንደማለት ነው። ከዛ ሷን አብሶሉት ቫልዩ ውስጥ እናስገባለን። 3 ሲቀነስ ኔጌቲቭ 2 ያው 3 ሲደመር 2 እንደማለት አይደለም? ያው እቺ ኔጌቲቭ ታበዛትናችን ኔጌቲቭና ኔጌቲቭ አንድ ላይ ሲባዛ ፖዚቲቭ ስለሆነ እንደማለት ነው። ስለዚህ 3 ሲደመር 2 ያው እንደምናውቀው 5 ነው።
ስለዚህ እዚች ጋር አድርጋት ስለዚህ የአምስት አብሶሉት ቫልዩ ይሆናል የአምስት አብሶሉት ቫልዩ ደግሞ አምስት ነው ስለዚህ በሁለቱም ጊዜ ያገኘናቸው መልሶች እኩል ናቸው አምስት ናቸው ስለዚህ ከኔጌቲቭ 2 እና ከ3 ማህል ያለው ርቀት አምስት ነው ማለት ነው ስለዚህ ርቀቱ ከዚህ እስከዚህ ያለው ርቀቱ አምስት ነው ማለት ነው ዲስታንሱ 5 ነው ስንል ያው 1 ይቅርታ ብንቆጥሮም እንኳን 1 2 3 4 5 በጣም ጥሩ ተማሪዎች